ብርቅ የአዲሱ ስቱዲዮአችን እንዴት አየሽ? እመኝ ወግ ደረሰን ጠጅ ተሰጠን እመኝ ጠጅሽን ጠጭ በኋላ እንዳታስቸግር። ሩባውን ከየት ሰምተሽ መጣሽ? እኔ ያው ሜርኩሪ ገጥሜ ነበር ባለፈው። አሁን እመኝ ታይ በቃ እመኝ አልተሰማኝም። እመኝችን ጠጭ። ይሄ ድር ነው በዚህ ማናጅመንት እስካሁን ድረስ የቆየው። ኧረ እባካችሁ ከካራክተር ውጡ። ጠጅ ሲሉት ማ ጆሮ ነው የሚሰራው? ዘመናዊ ኢን አናዘር ሌቭል። ልጆቻቸው ሁሉ ከአሜሪካ መጥተው ፋሲካን ሞቅ አድርገው እያከበሩ ነው። ግን ሙሉ ድራማው እንዳንነግራቸው ብዙ ሰርፕራይዝ አለ። እንግሊዘኛው እንዳለ ነው። ከባለፈው ኮንቲኒውም አለው ሰስፔንስም አለው ሰርፕራይዝ። እነኝህ ቀር እንግሊዘኛው አይገባትም። ድራማውን እዚሁ እንዳትጨርሱት አጠር ያለች ለበዓል የምትሆን ድራማ አዘጋጅተናል። ጋበዝ ናችሁ። Single lady.
አይ አሜሪካ ሚስት አይ አሜሪካ ሚስት ጧት ተነስተ ለባል ቁርስ መስራት የለ ቡና ማፍላት የለ ጋድሚያ ስካውን ተጋድማለች እሱ ስንት ስራ ሰርቷል ስካውን አቡሽ ለስንት ነገር ሳስበው ለኔ ግን morning mom እንዴት አደርሽ የኔ ልጅ good morning ደህና አደርሽ hey good very good እንዴት ነሽ this is my coffee አዎ ለኔ ጧት ቡና ተጠጣለች አፊላ ታደራ ብሎኝ ነው የወጣው Where is baby? Baby, hi baby. Habush, what? Safaraun, gwadinyochin magenyallo bulo wetta. Safar hed. Tamachesh ani milch bile yalgaw tamachesh. I don't even feel comfortable. Comfortu? Lenanta biye kono yawtawt bilin yal altamachesham comfortu? I can't even sleep all night. Say, what no sun ngwan tanyash? What no sleep uno? Hey. Hello everybody. Good afternoon everybody. Inna mannacho? Gwadinyoche. Esh. Yabilen ye gwadinyoch. Hello this is wezero zabanay chikrela bamarenga btawri es ya ahamarenga yisamallu yisamallu zaber imesken de twalachu zaber imesken baqa bleni ye baqa ale imlish ma wey he had ex girlfriend zia kababi ex ay abushiye enkwane ex gebtobet ma yaq chirash right ba right no su algebash okay leave it babe Babe, bleni ye endo afarson yollish yene lje ndelju lay ndemeshger tetabekshibet ko dinazanet sichu babe wend lju ko wota wota blo gwadinyuchu magnet ifellegal no i need to talk to him kametajo ko kuya osra alwotash ro babe waye waye baby say ukwam metta hey baby hey sweetheart dinna sheni konchu hi hi mom mom አቡሽዬ ያፈጣፋ አይ ደሞ በጻይ ለምንድን ነው ታይ ነሽ ናፍቀም ሁሉ ሰላም አለሁልሽ አለሁልሽ አቡሽዬ የት ሄደ ነው አገሩ ብታይ ኮንስትራክሽን አዳዲስ በቃ አዋራ በየቦታው ነው ያለው ጉድ ነው ይሰብኝ የመጣው ልጅ ታከሰል ቁጭ ብለ ማጣቀም ለምን ሁሉ ሰርታ ተበላለች ስታነሳኝ ቆሚጎበኝ እንት ነው መሰልኩት ከጧት ጀምሮ ፎቶ ታ ነው ሄይ ላይክ social media ምናምን አላለ ምናወራበት ላይ ደሞ ጎድ ሲልባሉን እቺማ ተንከባከበን በዚህ አይነት ተጣ አቡሽ ወይ ገበያ ሞጣ ብለን እስኪ አንተ ገበያ አላፈከህም በግም ዶሮም እንገዛለን እ ይቻላል ቻ ኤኒታይም አብረን ኒድ ወይስ ይታረዳል አይ አይደለም አይ ቁጭ አርገንዘይ ነው እናየዋለን አናርደው እንዴ ወጣ ይታረዳል በተገኘሱም ሮም ነገር ያሸተታችሁት እዚህ ቤት ለመምጣት ማለት እንደ ንፉ ሆንሽ እኮ አረዘበኝ እንደናችሁ አቡሽዬ አሽሊ ልጅ እንደ ናለሽ አራታብላሽው አንቺ በእናትሽ ወይ ይያለሽ የኔ ልጅ እንደናሽ እንደናሽ እኮ እይ እንደናችሁ እንደናችሁ ኑ ኑ ቁጭ ወለ ነገር ሲሆን ማጆር ሲሰራ አቡሽዬ ልጅ ወይ አደክ ታውቃት ሺ ኢዝ ማይ ዋይፍ ማይ ዋይፍ ሺ ኢዝ ዘሮ ዋይፍ አረ እንደ ልጅ ፍቅር አጣዋርዱ ሚስቴ ናት ነው ያለው ያቡሽ ሚስት ናት ሚስት Yes ma Abush is your name? Yeah. Abush ye lije ka sent gize bwala metta? Almost 10 years. Many 10 years. Aha. Almost. Billini soft listish inde ni samush inde. No it's okay. De tainji. Arri. Tainji. Min ma loro loro mishat. Ya degn bat arri. Achi bunna setetabush. Isti afincha kle arga. Inde isti arga. Ara ቁጭ በይ እናይ ስጦታ እየሰጠሽ ነው ስጦታ ነው አበባ እየሰጠቻቸው እየሳተር በቀበላ እሻላ አንቺን ምትወዳት ሽሮ ሰራላለሁ ዊ ደስ ይለኝ ያንቺ ሽሮ ዘይት የሌለው ሽሮ አይ ላቭ ሽሮ
ተወጃለሽ በጣም ተወጃለሽ ያ ላክሽሮ እኔ እስቲ ቆይ አንድ ነገር አለ ያመጣው እሺ እሺ አቡሽ አልየልብሩ ኖ አቆ ቁጭ ባሉ ኖ እኔ ይዤው መጣለሁ ችግር እሺ ምናምን እቺን ሰማው ሰማያለሽ ነገሩ ተሰማያለሽ እኔ የምለው ምንም አላዘጋጀሽ እንዴ ምንም ይሸት ነገር የለም ፍሩም ጥፍርና ውበት እናንተ ላይ እንጂ እህልማ የለም እዚህ ቤት ያውልሽ ማነሽ ብርቄ እኔ እንዳንቺ ሽንኩርት ስቀቅላሉ ለሙሉን በሰራተኛ ነው ማሰራው እንቁላል ቀቅያለሁ እንቁላል ቀቅያለሁ እንዴ እናት አባቴ ከራማ እንቁላል ያለው ውሃ ሁኚ ውሃ ይስ ምካንቺ ጆሮ ጋር አሬ ሳስተረጉም አልኖርም እናት ደከመኝ ይደለችሽ አንቺ ሰው ሆነሻው እነኝ የባል እኮ ነው የባል ተርጉሚልኝ የባል የለም አሁን እርጥባነንኛ ይሄን ተቀብለን እንወጣለን ትንሽ ነገር ነው ሾፕ ያረግ ነው የገዛንላችሁት እንዴ ቆይ ቆይ እሄ ለሳቾ ነው ቆይ እታ አሎ ትለ ነው ችግር የለም ኖ ችግር የለም ችግር I think you know this team name number 1 fit ያረግሻል ለኔ ይሄ ምን ላረጋው ነው ይሄንን ምን ላርገው ምን አርጊ ነው የምትሉኝ በርቄ እስቲ ግርሽን ታጥቁሽ ለና ሞክር እሱ ትንሽ ነው ለሳቾ ለኔ this one is lunch in here ምን ታረጋዋለሽ ብለ ነው አቡሽዬ አርጅታል እሰይ የኔ ልጅ ሳይሱ ባይሆን ለኔ ስጪኝ አይሰለ ለኔ ሁንም ነው ቁሶ ቤት ሰይድ የሚበርዳይ ነው ለኔ ይሄ እሱ ለሰጣኝ እንዴት ብዬ ጆሬም አይሰለ this is for you yeah እኔ ማዘግድ ወላ ገባ ሰፈታችን ሮዘን አሜን ይባረክ አሜን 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 ቆንጆ ቻይኔ ቆንጆ ዲቨስቲሽና ማሚ ይግምብ ይቆዩ ምንም አይቆዩም እነዚህ ነገር ለማሽተት ነው ድሮም የመጡት እሺ እንዳልሽ እኔ ሁሉ ማይ ሰው አረካኝ ተመስገን ከዚህ በላይ ምን ጸጋለ ከዚህ በላይ ምን ደስታለ ተመስገን ብሌን አቡሼ አራኑ እናንተ ምሳውን እንብላ ተው ብሌን yes ማሚ ወሽ አንቺ ለመቀባባት የሚፈጅብሽ ሰዓት ከኔ ይበልጥ you see this girl ወይኔ አበባ እንዴት እንዳማረብሽ አሁን ይሄን ያስተራው እስከ ምሳ I love your gift ማሚ የኔ ቆንጆ ወደድሽው በጣም እሰይ it's very nice በቃችኝ ቁጭ በይ የኔ ቆንጆ ወደድሽው በጣም ቆንጆ ነው በጣም ነው የሚያምርብሽ ማሚ እንዴት ቤቱ ያምራል በጣም አንተ ግን ጥልቅ የሆንክ ሰው ይምን አለ ልብስህን ብትለብሳቡሽ በዓል አይደል እንዴ ታው ሲምፕል ቀለል አይ ሲምፕል ነው እንዴት እንዳማረብሽ ሚስተናታይ በቃ ፍስራ ተላላሱ ቁጭ በሉ ምግብ ላቀርብ ነው ኡፍ ቤቱ አምሮበታል ሲላል እዮ ያ ጣላውን እንኳን በመቅዳት አታግዥኝም አይደል ብሌ ቁጭ ብለሽ ስልክ ላይ ቁጭ በይ በቃ የኔ ፍቅር ቁጭ በይ ታዩ መጅስ ሁሉም ሰው እንዳደገብሽ እንዴ ምን አንቺ ናፊ እንዴ ምን ነው እንዴ ጎረቤቶቼ ሳይመጡ ምን ሆነሽ ነው እንዴ በዓል እኮ ነው ማም ትላንት የተጣላችኋል ነበር እንዴ ቢሆንስ ታዲያ እንዴው ተነጋግር ላፋችን ተነጋግርን እንጂ ያለ እነሱ በዓልን እንበላ ይመስልሻል እንዴት ሆኖ እመይ ምን ነው ቢቀር ዛሬ ጠሞ አብሮ አደጋኛ ምንስ ቢሆን የለመድ ነው ልጅ ያመጣልኝ እንኳን ብርቅዬ እመይ ልጆች እንኳን አደረሰው ወጥቻለሁ ነው ለራስ ዘመናት አንተ ያመጣህልኝ ጫማ አድርግ ያቡሽ እንዴት ናቸው እንኳን ባሉ ባልቸምጆ እኔ ዘውናለሁ ፕሊዝ እሺ ነይ ብለን እየ ችግር የለውም ማክል ያርብሩ ጋር ችግር የለውም እናንተ ብቻ ያ ተኩስ ሰይናክሉ ይመጣል እንኳን አደረሰን እንኳን አደረሳችሁ ምንም ቢሆን መቼም አብሮ ታደጉት ጋር አብሮ ተዋሉት ጋር ደስታ ነው እንኳን አደረሰን እንኳን አደረሳችሁ እንኳን አደረሰን እንዴ ምህረጅ ብለው ታክሉ አይደለ እንደምን አላችሁ ሰላም የመጣው አላገባ በፍጹም በፍጹም እንኳን አደረሰን ደና አጋሽ ታክሉ ወይ እንደምን አለ ሎንግ ታይም ሰር ደና ነው ዴምን ነው ተፈና ደና አረፍ በልባክ ፕሊዝ ፕሊዝ ኖ እንዴ አንተ ማናለኝ አንቺ ሰብሳቢያችን ባለቤቴ ሞቶ
ምንም ቢሆን ሰብሳቢያችን ነው።